ሰላም ጤና ይስጥልኝ ውድ የአንዳፍታ ሚዲያ ተከታታዮች እንደምናላችሁ። ይህ የዕለቱ ሙስ መስከረም 2013 ዝግጅታችን ነው። በዛሬው የዜና ተመልካቾችን ዋትናም ጠቅላይ ሚኒስትሩ ተመሳሳይ ተቋም አስተላልፈው በእንዳሰው ግድብ አሞላቸውም ለመቶ ዓመት ታሪክ የሚያስቆጭ ጉዳይ መከሰቱን ወደ አዲስ አበባም የሚጓዙ የአማራ ክልል ተጓዦች ዛሬም እየተጉላሉ መሆኑን ዋት እስከ መስከረም 5 ብልጽግናን ለማስወገድ ነደፋቸው ስለተባሉት 3 ስትራቴጂዎችም የምንላችሁ ይኖራል። ከዚህ በተጨማሪም በሀገር አቀፍ ደረጃም የተከሰተው የአንበጣ መንጋም በኢትዮጵያ ሰብል ምርት ላይ አደጋ መደቀኑና ሌሎች ወሳኝ መረጃዎችን እንነግራችኋለን። አብራችሁን ቆዩ። ዋት በ2013 ብልጽግናን ለማስወገድ 3 ስትራቴጂዎችን ነድፎ እየሰራ መሆኑ ታውቋል። ዋት ብልጽግናም ከመነሻው ሀገራዊ መንግስታዊ ስልጣን ያዘው በህገወጥ መንገድ ነው፣ በመሆኑም ከመስከረም 5 በኋላ መወገድ አለበት የሚል አቋም ይዞ ሰፊ ስራ እየሰራ መሆኑን ከአንዳፍታ ምንጮች ያገኘናቸው መረጃዎች ያመለክታሉ። ዋት ይህንን እቅድ ያወጣው የትግራይ ምርጫ ከመካሄዱ ቀደም ብሎ መሆኑ ታውቋል። በዚህም በ3 ዘርፎች አቅዶ የሚሰራ መሆኑንም መረጃዎቹ ያመለክታሉ። እነዚህም የሚዲያ ፕሮፖጋንዳ፣ የውጭ ዲፕሎማሲ ማሲስራና በሀገር ውስጥም ህዝባዊ ተቃውሞ እንዲነሳ የውስጥ ስራ መስራት መሆናቸው ታውቋል። እስካሁን ድረስም ከ3 ዕቅዶቹም በ2ቱ ላይ በሚገባ እየሰራ መሆኑም ታውቋል። በዚህም የሚዲያ ፕሮፖጋንዳው ላይ እንደዚሁም በውጭ ዲፕሎማሲና የቅስቀሳ ስራው ላይ በርቶ እየሰራ መሆኑን ምንጮቻችን አመልክተዋል። የሚዲያ ፕሮፖጋንዳው ዋነኛ ማጠንጠኛው ከመስከረም 25 በኋላ በኢትዮጵያ መንግስት የለም የሚል መሆኑ ታውቋል። ይህንን የሚዲያ ዘመቻ በአግባቡ እንዲወጡ ኃላፊነት የተሰጣቸው የሚዲያ ተቋማትም ትግራይ ማስ ሚዲያ፣ ድምጾያኔም፣ ትግራይ ሚዲያ ሃውስ፣ ትግራይ ኦንላይን እንደዚሁም ራስ ዋት በቀጥታም በበላይነት የሚመራው ዲጂታል ወያኔ የተባለው የማህበራዊ ሚዲያ ስራይት መሆኑ ታውቋል። በዲፕሎማሲው ዘርፍ በአውሮፓና አሜሪካ የሚገኙ የትግራይ ተወላጆችንና ሌሎች አኩራፊም የፖለቲካ ኃይሎችንም የማስተባበር ስራ እየተሰራ መሆኑም ታውቋል። በአውሮፓና አሜሪካ መከተ ትግራይ ስቲሪንግ ኮሚቴ የሚባል ቡድን ተቋቁሞ የአብይ መንግስት ከመስከረም በኋላ ህገወጥ መንግስት ነው በማለት ሰፊ የሆነ የፕሮፓጋንዳ ስራን እንዲሰራ ኃላፊነት የተሰጠው መሆኑም ታውቋል። ይኸው መከተ ትግራይ የተባለው አካል በአውሮፓና በአሜሪካ የትግራይ ተወላጆችን እንደዚሁም በለውጡም ቅያሜ ያደረብን ያሉ ሌሎች ኢትዮጵያውያንን በማስተባበር ተከታታይ የተቃውሞ ሰልፎችን እንዲያካሄድ መቀሌ ባለው ህዋት ሙሉ ኃላፊነት የተሰጠው መሆኑ ታውቋል። መከተ ትግራይ በመቀሌው ህዋት አስተባባሪነት በለንደን እንዲቋቋም የተደረገ ቡድን ሲሆን የአብይን መንግስት የሚቃወም ሰልፍን በአውሮፓና አሜሪካ ከመጥራትና ከማስተባበር ጎን ለጎን ተጨማሪም ተልዕኮም ተሰጥቶታል። ይኸውም የተለያዩ የሰብአዊ መብት ተሟጋች ድርጅቶችን እንደዚሁም ተጽዕኖ ፈጣሪ ናቸው የሚባሉ ሰዎችን ሳይቀር በማነጋገር በጠቅላይ ሚኒስትሩ ላይ ፖለቲካዊ ግፊትን ማድረግ መሆኑም ታውቋል። ይህም በአሜሪካም ከኮንግረስማኖች እስከ ሴናተሮች የዘለቀም የመግባባት ስራን ያጠቃልላል ተብሏል። ዋት ባስቀመጠው ቅድም በሚዲያው ፕሮፓጋንዳና በውጭ ዲፕሎማሲው ስራ አጠንክሮ እየሰራ ሲሆን፣ ሶስተኛው ማለትም በመንግስት ላይ አመፅን ወይንም ህዝባዊ ተቃውሞን ማስነሳት የሚለው ቅዱ ግን እሱም በፈለገው መልኩም ሊሳካለት አልቻለም። ይህንን ቅዱን በዋነኝነት መተግበር የሚፈልገውም በኦሮሚያ ክልል መሆኑንም መረጃዎች እያመለከቱ ነው። ማዕከላዊ መንግስት በአንጻሩም ከህዋትና አንዳንድ ኃይሎች የመስከረም 25 መንግስት የለም ፉከራ ጋር በተያዘም የጸጥታ ቁጥጥሩን ይበልጥ እያጠናከረ ይገኛል። በአሁኑ ሰዓትም በተለይ የአዲስ አበባ መውጫና መግቢያ በሮች ከፍተኛ የጸጥታ ቁጥጥር እየተደረገባቸው ይገኛሉ። ግብጽ በ108 ዓመታት ውስጥ አግኝቶ የማላቀውን የውሃ ፍሰት ከዘንድሮው የአባይ የክረምቷም አገኘው ስትል አስታውቃለች። ዘገባውን ያሰራጨው አራም ኦንላይን እንዳለው ከተወሰኑ ዓመታት የክረምት ወራት ወዲህ ወደ ግብጽ የሚደርሰው የአባይ ውሃ ፍሰት መጠን ከጊዜ ወደ ጊዜ የመቀነስ አዝማሚያ ሲታይበት የቆየ ቢሆንም የዘንድሮው የኢትዮጵያ ክረምት ከፍተኛ መሆን ግን የአባይን ፍሰት ከፍተኛ ያደረገው መሆኑን አመልክቷል። ይህም ግብጽና ሱዳን በህዳሴው ግድብ የውሃ ሙሌት ጋር በተያዘም የአባይ ውሃ ፍሰት ይቀንስብ ይሆናል የሚለውን ስጋት በከፍተኛ ደረጃም የቀረፈ ነው ተብሏል። በሌላ አቅጣጫም ለኢትዮጵያም ቁጭትን የሚፈጥር የውሃ ፍሰት ነው ተብሏል። የተባበሩት መንግስታት የምግብና እርሻ ድርጅትን ጥናት ዋቢ አድርጎም አራም ባሰራጨው ዘገባም እንዳመለከተው ከሆነም የኢትዮጵያ ደጋማ አካባቢዎች 100 ቢሊዮን ሜትር ኪዩብ ዝናብን በየአመቱ ያገኛሉ። ከዚህ አጠቃላይ የዝናብ መጠን ውስጥም 72 ቢሊዮን ሜትር ኪዩብ የሚሆነው በአባይ ገባር ሸለቆች ውስጥ በመግባት በአብዛኛው ወደ ግብጽና ሱዳን የሚጎርፉ መሆኑን የው መረጃም ያመለክታል። ከዘንድሮም
የህዳሴ ግድብ የውሃ ሙሌት ጋር በተያያዘም ግብጽና ሱዳን ኢትዮጵያም ግድቡን ውሃ መሙላት ከጀመረች የውሃ ፍሰቱ መጠን ይቀንስብናል የሚል ስጋትን በማንሳት ሽንጣቸውን ገትረው ሲሟገቱ እንደነበር የሚታወስ ነው። ኢትዮጵያም ግድቡን በተፈለገው መጠን ማጠናቀቅ ባለመቻሏን ግድቡን ለመሙላት ከመያስፈልጋት አጠቃላይ 74 ቢሊዮን የውሃ መጠን ውስጥ ኢትዮጵያም መያዝ የቻለችው 4.9 ቢሊዮን ሜትር ኪዩብ ብቻ ነበር። ግድቡም በተያዘለት የግንባታ ጊዜ ሰሌዳም ተጠናቆ ቢሆን ኖሮ በዘንድሮም በመቶ ዓመት የዝናብ ታሪክም ታይቶም በማይታወቀው ከፍተኛ የዝናብ መጠን ኢትዮጵያም ቢያንስ 60% የሚሆነውን የውሃ መጠን በግድቡም መያዝ ትችል ነበር። የዝናቡ መጠን ከፍተኛ በመሆኑ ኢትዮጵያም እስከዛሬም በተገነባው የግድቡ ቁመት ልክ ውሃ ለመያዝም ሐምሌን እንኳን ማጋመስ አላስፈልጋትም ነበር። በአንጻሩም ከዚያ በኋላ የዘነበው ዝናብ ሱዳን በከፍተኛ ጎርፍ እንድትመታም አድርጓታል። በዚህም የህዳሴው ግድብ ግንባታ ባይጓተትና በተያዘለት ጊዜም ቢጠናቀቅ ኖሮ በዘንድሮ ክረምት ኢትዮጵያም ከግብጽና ከሱዳን ጋር የሚኖራትን የውሃ ሙሌት ጭቅጭቅ በከፍተኛ ደረጃም ትቀንስ ነበር በማለት በርካታም የዘርፉ ምሁራን እየገለጹ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድና ህወሓት ተመሳሳይ ጥሪም እያስተላለፉ ነው። መስከረም 5 ቀን 2013 ዓ.ም ተመረጥ የመንግስት ስልጣን ያከትማል፣ ከዚያ በኋላም መንግስት አይኖርም ይላልም በተደጋጋሚ መረጃዎችን የሚያሰራጭ ህወሓት መከላከያውና የሀገሪቱ የጸጥታ ኃይል ከማንም አካል ወይንም የፖለቲካ ፓርቲ ሳይወግን በገለልተኛነት መቆም አለበት የሚል ጥሪን እያስተላለፈ ይገኛል። በተመሳሳይ መልኩም በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድም የፌደራል ፖሊስ ሰራዊት ባካሄደው ክብረ በዓል ላይ ባደረጉት ንግግር ከፖለቲካ ፓርቲዎች ገለልተኛ ሆኖ ከሰንደቅ ዓላማና መለዮ ጋር በመሪ የሚሰራ ሰራዊት ለመገንባት የተጀመረው ሪፎርም ተጠናክሮ ይቀጥላል ሲሉም ተናግረዋል። በጠቅላይ ሚኒስትሩም በኩል ሆነ በህወሓት በኩል ሰራዊቱም ለማንም ወገን የለበትም የሚለው ጉዳይ ብዙም አነጋጋሪ ሆኗል። በሌላ አቅጣጫም የመከላከያ ምክትል ኢታማዦር ሹሙ ሰሞኑን በሰጡት ማብራሪያ ሰራዊቱም ለህገ መንግስቱም ታማኝ መሆኑንና ሆኖም ከህገ መንግስት በላይ በመሄድ ፍላጎቴን በኃይል አስፈጽማለሁ የሚል አካልን ግን የማይታገስ መሆኑን መግለጻቸው የሚታወስ ነው። ህወሓት የምክትል ኢታማዦር ሹሙን ንግግር ወገንተኝነት የታየበት በማለት ተቃውሞን መግለጹም የሚታወስ ነው። በሌላ መረጃም ቀደም ብሎ ህወሓት መቀሌን ጨምሮ በተለያዩ የትግራይ ከተሞች ተከታታይ ወታደራዊ ሰልፎችን ሲያካሄድ የነበረ ሲሆን ከዚያ ቀጥሎም በብልጽግና የሚመራው መንግስትም ተመሳሳይ ወታደራዊ ትዕይንቶችን በአዲስ አበባ አድርጓል። ቀደም ብሎ የሪፐብሊካን ልዩ ጥበቃ ወይንም ሪፐብሊካን ጋርድ፣ ከዚያ በኋላም በትላንትናው ዕለትም የፌደራል ፖሊስ ወታደራዊ ትዕይንቶቻቸውን በመስቀል አደባባይ አሳይቷል። ኦነግ ሸኔም በሌላ አቅጣጫ በወለጋ ጫካ ውስጥ ወታደራዊ አቅሙን የሚያሳዩ ወታደራዊ ሰልፎችን የሚያሳዩ ምስሎችንም በተለያዩ ማህበራዊ ሚዲያዎች እየለቀቀ ይገኛል። በዚህ ዙሪያም አስተያየቶቻቸውን የሚሰጡ አካላት የወታደራዊ ትዕይንቶቹ ዋነኛ ዓላማ አቅምን ለማሳየት የሚደረግ ሩጫዎች ናቸው እያሉ ይገኛሉ። በተለይ በመንግስት በኩል እየታዩ ያሉት ወታደራዊ ትርኢቶች ከመስከረም 25 ቀን 2013 ወይንም ከመስከረም 30 በኋላ ህጋዊ መንግስት አይኖርም የሚለው ድምጽ ከፍ እያለ በመጣ ቁጥር አቅሙን ለማሳየት እያደረገ ያለው ጥረት ነው የሚሉም አስተያየቶች እየተበራከቱ ይገኛሉ። ከአማራ ክልል ወደ አዲስ አበባ የሚጓዙ የአማራ ክልል መንገደኞች በኦሮሚያ ጸጥታ ኃይሎች በኩል በሁለት አቅጣጫ እየገጠማቸው ያለው ችግር ዛሬም እንደቀጠለ መሆኑ ታውቋል። በአዲስ አበባ ባለፈው ከተከበረው የመስቀል በዓል እንደዚሁም በመጪው ቅዳሜ በከተማዋ ከሚከበረው የኢሬቻ በዓል ጋር በተያያዘም ሊከሰት የሚችለውን የጸጥታ ችግር ለመቆጣጠር መንግስት በከተማዋ የተለያዩ የመዲናዋ መግቢያዎች ላይ እያደረገ ካለው የጸጥታ ስራ ጋር በተያያዘም የተከሰተ ቁጥጥር መሆኑን ገልጿል። ሆኖም ከተማዋ 5 ዋና ዋና መግቢያና መውጫ በሮች ያሏት ሲሆን ከነዚህም ውስጥ ከአማራ ክልል ጋር የሚያገናኙት የጎጃምና የደብረ ብርሃን ደሴ መስመሮች ላይ የህዝብ ማመላለሻዎችን የመቆጣጠሩ ሲከፋም ተሳፋሪዎችን ወደ መጡበት የመመለሱ ሁኔታም ቅሬታን እየፈጠረ ነው። ተጓዦቹም እያሰሙት ባለው ቅሬታ መሰረት የኦሮሚያ ፖሊስ በተጓዦች ላይ ረጅም ሰዓትን የፈጀ ፍተሻን በማድረግ መታወቂያ መጠየቅ አልፎ አልፎም ምዝገባን ማድረግ እንደዚሁም ወጣቶች ላይ ልዩ ትኩረቱን አድርጎም ጥያቄዎች መጠየቅና ሲበሰም ተጓዦችን ወደ መጡበት የመመለስ ሁኔታም እየታየ መሆኑ ታውቋል። የአይነቱ ቁጥጥር በአዳማም፣ በጅማም፣ በአምቦ ወለጋም፣ የአዲስ አበባም መግቢያና መውጫ በሮች ላይ የታዩ አለመሆኑ ነው ይበልጥ ቅሬታውን ያሳደረው። በዚህ በኩል ከአማራ ክልላዊ መንግስት እንደዚሁም ከኦሮሚያ በኩል የተሰጠም ዝርዝር መረጃ የለም። ሆኖም የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው ከዚህ ቀደም በዚህ ዙሪያም ከጋዜጠኞች ጥያቄ ቀርቦላቸው በሰጡት ማብራሪያ ጉዳዩን ከጸጥታ ቁጥጥር ጋር ብቻ የተያዘ መሆኑን በመግለጽ ቀለል ያለ ምላሽ የሰጡበት መሆኑም የሚታወስ ነው።
ኢትዮጵያም ከፍተኛ የሆነ የአንበጣ መንጎራራም እየደረሰባት በመሆኑም በተያዘው አመት የምርት መጠን መቀነስ እንዲያጋጥማት ስጋት አሳድሯል። እንደ ግብርና ሚኒስቴር መረጃ ከሆነ በኢትዮጵያ በሰባት ክልሎችና በአንድ ከተማ አስተዳደር ከፍተኛ የሆነ የአንበጣ መንጋም ተከስቷል። በዚህም አዳማ ከተማን ጨምሮ በአፋር፣ ሶማሌ፣ አማራ፣ ትግራይ፣ ደቡብ ኦሮሚያ ሐረሪና ድሬዳዋ ከተማ አስተዳደርን ጨምሮ በ178 ወረዳዎች የአንበጣ መንጋው ተከስቷል። በአሁን ወቅት የበረሃ አንበጣ መንጋው በኢትዮጵያ በአፋር ክልል በ26 ወረዳዎችና በመስራቅ አማራ አጎራባች ወረዳዎችና በሶማሌ ክልል በሲቲ ዞን በሚገኙ በአይሻ አውበሬና ሽንሊ ወረዳዎች በሀገር ውስጥ የተጣለው የበረሃ አንበጣ እንቁላል በመፈልፈሉና ከሶማሌላንድ በመግባት የተከሰተ መሆኑ ታውቋል። መንጋው በግጦሽና ሰብል ላይ ጉዳት እንዳያደርስ በሁለት የቀኝ ሄሊኮፕተሮችና በአራት የኬሚካል መርጫ አውሮፕላኖች እንዲሁም መኪና ላይ በሚገጠሙና በሰው ጉልበት በሚሰሩ የመርጫ መሳሪያዎች የታገዘ የመከላከልና የመቆጣጠር ስራ እየተሰራ ነው ተብሏል። የበረሃ አንበጣ መንጋውን ለመከላከል በተደረገው ሁለገብ እንቅስቃሴ ከሰኔ 2011 ዓ.ም ጀምሮ በ1,307,306 ሄክታር መሬት ላይ አሰሳ ተካሂዶ 528,880 ሄክታር መሬት ላይ መከሰቱ ተረጋግጧል ተብሏል። የአንበጣ መንጋው ወረራው ስጋትን ያደረሰው በቀጣዩ አመት የሰብል ምርት ላይ ጉዳትን በማድረስ ከፍተኛ የሆነ የምርት መቀነስ ችግርን እንዳያመጣ ነው። በ2011ና በ2012 ዓመተ ምህረት ምርት ላይ ከተለያዩ ባለድርሻ አካላት ጋር በተደረገው ግምገማ መሰረት የበረሃ አንበጣ መንጋ 3.5 ሚሊዮን ኩንታል ከአመቱ ምርት ውስጥ 100% የሚሆን ምርት ላይ ጉዳት ማድረሱን በተደረገው ጥናት መለየቱን የግብርና ሚኒስቴር መረጃ ያመለክታል። ውድ የአንዳፍታ ቤተሰቦች ለዕለቱ ያዘጋጀንላችሁ መረጃ የሰማችኋቸውን ይመስሉ ነበር። ሰናይ ጊዜም።